ምንም ሳላወራት እንደዚህ አይቻት ከተመለስኩ ለኔ ደስታ ነው። ለቤት እየገባሁ አባትና እናቴ እሷን ነው ማገባት ህፃን ነኝ ማለት አራት እሷን ነው ማገባት ብዬ እናገራለሁ። ስቲል አሁንም እንደዛ ነው ማለት ትራንስፖርት ሳሊስ ሰው እየተባበረ ዞር ያለው ከተማውን ጥርስ ቤት ለጥርስ ቤት እሺ የለም አላገኙትም እስካሁን። ስለዚህ አዲስ ጓደኞች አልተዋወቅም? ታውቅ ያለው ጓደኞች ማ ሴቶች ሴቶች ከሷ ውጪ ወደ ውጪ ከዛላ አባባ ቤቱ ጋር በይድሻለ የሚያሰው በዚህ ጋር ከሄድክ በሁለት ሰዓት ውስጥ ወደ ከተማ ትገባለህ በዚህ ጋር ከሄድክ ደግሞ በሶስት ሰዓት ውስጥ ወደ ከተማ ትገባለህ ይሉታል። ቶሎ ለመድረስ ከፈልክ በዚህ ጋር ሄድሉትና አንተን ይሉታል። ሰላም የተወደዳችሁ የዶንኪ ቲዩብ ቤተሰቦች እንዴት ከረማችሁ? ዛሬ ደግሞ አዲስ ሾው በዶንኪ ቲዩብ ይዘን መጥተናል። የፕሮግራማችን ርዕስ ልናገረው የከበደኝ ይሰኛል። ልናወራው የከበደን ተሸክመነው የምንዞረው እጅግ በጣም ብዙ ምስጢር ብዙ ታሪክ በህይወታችን ውስጥ አልፏል። የዛሬ ባለ ታሪካችን ትንቢተ ከልጅነት ጀምሮ በትምህርት ቤት ያፈቅራት የነበረች አንድ የሚወዳት ሴት አለች። ያቺን ሴት ከዛሬ ነገ ፍቅሬን ገልጽላታለሁ የልቤን አወራታለሁ ያለ ሰዓቱ ቀናትን ቀናት ሳምንታትን ሳምንታት ወራትን ወራት አመታትን ፈጅተው ብዙ ጊዜ አለፈ። ዛሬ ግን የመጣው ይምጣ ያበጠው ይፈንዳ ብሎ የውስጡን ሊናገር ሚስጥሩን ሊያካፍል ወደ ዶንኪ ቲዩብ ጎራ ብሏል። እኔ እስከዛሬ ልናገረው የከበደኝ ይሄ ነው ይላል። እናንተም በእያላችሁበት ሆናችሁ በተመሳሳይ በፍቅርም ሊሆን ይችላል በተለያየ ጉዳይ ልትናገሩት የከበዳችሁ አሁን ይሄ ለማይወራል የምትሉት በውስጣችሁ የታፈነ ልውጣ አልውጣ ያለ የሚታገላችሁ ምስጢር ልታወሩት የምትፈልጉት ተንፍሳችሁ ልትገላገሉት የምትሹት እውነት ካለ እነሆ ልናገረው የከበደኝ የተሰኘ አዲስ መድረክ ፈጥረናል። በ0913610673 ወይም በ0938212020 እየደወላችሁ ለተናገሩት የከበዳችሁ ሚስጥር ተንፍሱና ምክር አስተያየት ሐሳብ ተቀበሉበት። የዛሬ እንግዳችን ትንቢተ ሊናገረው የከበደው እውነት ይሄ ነው። አስደናቂ የፍቅር ታሪክ። ስሜ ትንቢተ ዮናስ እባላለሁ። የተወለድኩት እዚሁ አዲስ አበባ ነው። ስለ ጥቁር አንበሳ ሆስፒታል ነው የተወለድኩት። እሺ። ትንቢተ ዮናስ ዮናስ መርከቡ አማረ። ትንቢተ ዮናስ የዮናስ ታሪክ መርከብ ላይ ነው የተሰራው። ያ መርከብ ደግሞ ያማረ ነው አማረ። ያ ያማረ መርከብ ደግሞ የተገኘ እና የሆነ መልእክት ይሰጣል። እድገት ሴት አካባቢ ነበር። በተለያየ ሰፈር አድጋለሁ። ስለ አንድ ስፔሲፊክ የሆነ እንትን ቦታ ነው ኖር ያለቀ ቄራም ኖር ያለው ወሎ ሰፈርም ኖር ያለው ለቡም ኖር ያለው ያልኖርኩበት ቦታ ሰፈር ይለው። ዛሬ ልትናገረው የከበደ ማውጣት የፈለከው እውነት ምንድነው? የሆነች ልጅ ወድ ነበር ከልጅነት ጀምሮ። እሺ። አራተኛ ክፍል ነው ጊዜው። እሺ። በጣም ወዳታለሁ። ከአላ እንዴት ልንገር ፍቅር ነው። አራተኛ ክፍል እንዴት ነው የመወደድን ስሜት ያወቀው? እና አብዛኛው ጊዜ ወደ ውጭ አልወጣም። በሰዎች የሚነግሩኝን ታሪክ ነው የምሰማው። ስለዚህ ሞር ጊዜም ሲነጋገሩ የምሰማው ስለዛ ነው። ፍቅር አሪፍ ነው፣ ፍቅር ጠቃሚ ነገር ነው። ፍቅር የሚያወሩትን እሰማለሁ፣ ብቻ ለእኔ የሚጠቅመኝን ነገር ማለት ነው። እና በዛ ነው የምኖረው። ሌሎቹ እንደ ልጅነታቸው ወጥተው ይጮታሉ፣ እኔ ግን ቤት ነው የምሆነው እና አዳምጣለሁ ፍቅር በጣም ጠቃሚ ነገር እንደሆነ ማለት ነው። ከዛ ከክላስ ልጆች ለየት አለችብኝ። እንዴት? በቃ ጸባይዋ አንድ ነገር ይዛ ነው የምትሄደው። ስለ አትቀያየርም፣ አትለዋወጥም፣ ጸባይ አይለዋወጥም። የሌሎቹ ይለዋወጣል? የሌሎቹ ይለዋወጣሉ።
ብስኩት ሳገኙ ሌላ ሰው ናቸው ለካ ነገር ሳገኙ ያው የጻነት ጊዜ ነው እንብላ እንኳን አይባልም እሺ እሷ ግን ብታገኙ ብታጣ ያው ናት ተመሳሳይ ናት እሺ ከኔ ጋር ትቀርበኛለች አብረን ነው እንት ምንውለው ዴስክ ላይ አብራችሁ ነው እንደምትቀመጡ አይደለም ክላሱ አንድ ነው ግን ዴስኩ እንደዚህ ነገር ነው እኔ ከፊት ሁለተኛ ላይ ነው የምቀመጠው ዴስክ እሷ በዛኛው ሮ ሶስተኛው ላይ ነው የምትቀመጠው እሺ እና በቆሪጥ እንደዚህ አስተማሪ ያስተማረ ሰበብ እየፈጠርኩ አያታለሁ ደና መሆኗ እንዴት ስለ አራት ያክፍሎ ነው እንታስባለ አዎ እሺ ደና መሆኗን ቀስ ብዬ እስኪ ብርቱ ጥልና ቼካር ያታለሁ እሺ የተናዳ ከሆነ ለማናገር ማለት ነው ረፍት ሳስጦታ ስለ ፍቅር ማለት ለዛ ሰው ደስታ መኖር የዛ ሰው ደስታ መጠበቅ ነው ማለት ራስህን አይደለ ለራስህ አይደለም የምትኖረው ለዛ ሰው ደስታ ነው ስለዚህ ካራታ ክፍል ጀምሮ ትንከባከባት አለ ያኔ መቼም ስለ ጾታዊ ፍቅር አታቁ ያው ግን የመውደድ ግን በጣም ግን እሷን ትወዳታለ እሺ ከዛ አምስት ደግሞ ያደኩኝ በመጠቁጥር እየጨመረ አንድ ስቴፕ እየጨመረ ሄደ እሷ ሁሉም ጓደኞቿ ናቸው ሞርገን መታቀርበኝ እኔ ነው ለምን አብረን ያደግን ከሰፈር ጀምሮ ክላስ ውስጥ ደባብ ውስጥ ብዙ ምወዳሰው እንዳለ ያው እሷ ጋር ነው የሚጠጉት ምናምን ነገር እኔ አልቀናም ስለ የኔ ኮነች ትመጣለች በሚለው ነው ማስበው ከድሮ ጀምሮ እሺ እና ደባቡ በቃ እንዳታውቀብኝ ነው የምፈልገው ምጠረው ነው ካወቀች ትረቀኛለች የሚለውን ነገር ስለማስብ አልነግራትም በሚለው አሁን እስከ ስንት ያክፍል ነው የተማራችሁት እስከ 12 እስከ 12 ወደ ሃይ ስኩል ሲገባ ጾታዊ ፍላጎት ይጨምራል ከጉርምስናና ከኮረዳነት ጋር ተያይዘው የሚመጡ ለውጦች አሉ በመረጃ ፊልም በማየት የተለያየ ነገር በማየት ደግሞ ስለዚህ ጉዳይ ታውቃላችሁና ያኔ ስሜት ጠንከር ብሎ ፍቅር እንደሆነ ተረድተህ ነበር አዎ ፍቅር እንደሆነማ ከድሮ ጀምሮ ነው ያወቅሁት ለቤት እየገባሁ አባትና እናቴ እሷን ነው ማገባት ህፃን ነኝ ማለት አራት እሷን ነው ማገባት ብዬ እናገራለሁ ስቲል አሁንም እንደዛ ነው ማለት እግዚአብሔር ከፈቀደ ማለት ነው እኮ ሃይ ስኩል ላይ ምን አይነት ነገር ነበር ግንኙነታችሁ ምን ታረጉ ነበር በቃ ኖርማል ነው እናጠናለን ያው ሃይ ስኩል ላይ ያው ጊዜዎቹ ያጣደፉባል ስለዚህ ማጥናት ነው አብራችሁ ታጠናላችሁ እናጠናለን ላይብረሪ እንገባለን ወደ ቤት እንመለስ አብረን ነው የምንሄደው በዛ አጋጣሚ ግን እንዳታውቀብኝ ነው የሚጠራው እስከ 12 ስትማርሷ ያፈቀራት ሰው የለም ሌላ እስከ ጠይቋት አያውቁም ግን ያስተውቃል ፊታቸው ላይ ያው ይሄ ልጅ ምንድነው ስርስራ በዛ እና የምትለው ነገር አለ እሷስ ፍቅር ይዟት አያውቅም አይ አያውቅም እሷ ለየት ያለ ሰው ነው የምትፈልገው የምትፈልገው አይነት ወንድ በጣም ጥሩ ሰው ነው የምትወደው ሚንከባከባት ጸባዋን ከልጅነቷ ጀምሮ ያዘችውን ጸባይ ይዛው ነው ያደገችው ከኔ ጋር የሚመሳሰላል ሰውን ትወዳለች ትንከባከባለች ሙዚቃ ምናምን ትወዳለች ፊልም አማርኛ ፊልም ነው የምትወደው ልክ እንደኔ ማለት እንደምታፈቅራት አንተ ሃይ ስኩል ስትሆን በምንድን ነው የምታውቀው እንደምታፈቅራት የምታውቀው በምንድን ነው በቃ እሷ ስቀር ይከፋኛል በቃ ምን አለ በቀር ሆነኝ ምን ሆና ይሆን ምናምን ነገር በቃ እኔ ደስ ማለት ሁሉ ጊዜ የሚሰማኝ ነገር ካመመኝ ብዬ ራሱ የሄድኩበት ጊዜ አለ ወደ ቤት እሷ ለማግኘት ሰፈር ውስጥ ለማየት በጣም ታስባት አለ ብቻንስቶ አዎ ምን ታስባለ ስለሷ አሁን ስለሷ ማስበው ምን አርጋ ይሆን ምን በልታ ይሆን ምን ጠጣ ይሆን የሆነ የምትፈልጋቸው ነገሮች እንዴት አርጋ ይሆን ነው የምለው ከትምርት ውጪ ያብራችሁ ጊዜ ታሳልፋላችሁ አንድ አንድ ጊዜ ኦኬዥኖች ሲፈጠሩ አንድ ላይ እንሄዳለን እሺ አሁን የሆነ ፊልም ማየት ካለብን ተሰብስበን ከቤተሰብ ጋር ከኔ አክስት ልጆች ጋር ምናምን ተሰብስበን እንሄዳለን ፊልም እናያለን ተሰብስበን አንድ ላይም እናድራለን እዛ እናድራለን ስለ አንድ ቤት ውስጥ የት ሳሎን ውስጥ እየተጫወተን ምናምን ነገር እናድራለን እንደ ቤተሰብ ነች እሷ እናንተ ጋር ትመጣለች እንደ ልቧ እንደ ልቧ ናት ስለዚህ ብዙ ጊዜ ከሷ ጋር ማሳለፍ እድል አለ አ ምን ታረጋላችሁ አሁን አንተና እሷ ብቻ ሆናችሁ ምታሳልፉት ጊዜ አጋጥሞ ያቀር አያቅ እንደዛ አጋጥሞ ነው ያቀር ከቤተሰብ ጋር ነው
ስለ ቤተሰብ ይኖራል ሁሉ የቤተሰብ ልጆች አ እንደዛ ልጆች አይጠፉ እንጂ አንተና ሷ ብቻችሁ ቁጭ ብላችሁ ለማውራት ጊዜ አግኝታችሁ አታውቁም አናቅ ትምርት ቤትም ጓደኞች አሏት አሏት እሱ ቤትም ሰዎች አሉ አሉ ስለዚህ ከመታቃቸው ሰዎች እንዳንዱ ነው አንተንም ትቆጥረ ያ እንደሱ ሳይሆን በቃ ከአንድ ላይ እንዳደገን ታቃለች እሱን የሆነ የተቀረጸብን ነገር አለ አንድ ላይ ማለት አንተና ሷ ብቻ ነው እስከ ሌሎች ጋር ሌሎቹ የሉም ስቶሪያችን ላይ ሌሎቹ የሉም እኔና ሷ ብቻ ነን አብረን ያደግነው ከክላስ ውስጥ አንድ ሰፈር ውስጥ እንደዚህ ጎረቤት ርቀቱ ያ 1 ኪሎ ሜትር ርቀት ቢሆን ኦኬ ለዩነቱ ምን ዋን ነው የምትወድላት ሁሉ ነገር የሰው ልጅ ገጹ አይወደደው ጸባዩ ነው የሚወደደው ስለ ጸባዩ በጣም ይማርከኛል በጣም በቃላ ወዳታለሁ እንዴት እንደምገልጽላት አላውቅም አሁን እዚህ ጋር ብትመጣ እንዴት እንደምገልጽላት አላውቅም በጣም ነው ወዳት እስኪ ግለጻት ልጅቷንኛ ስለማናቃት ከራስ ጸጉሯ እስከ ግር ጥፍሯ እስኪ ግለጻት በተለይ ሃይ ስኩል ካላችሁ በኋላ ምን እንደምትመስል ሃይ ስኩል ላይ ጸጉሯ ጥቁር ቀለም ነው ከለሯ ቀይ ናት እሺ አፍንጫዋ ሰንደደው ነው የሚባለው ሰልካካ ነው እሺ በቃ እሱን ነው የሚታየው ሰለክ ጥርሷ በጣም ፈገግቷ ይስማ ፈገግቷ ከልቧ ነው የምትስቀው አስቃህ ታቃለ እኔ ቀል በጣም ቀልላታለሁ እሷ ጋር ሰውን በጣም ቀል ይመጣልኝ አራተ እነት እሺ እሷ ጋር ስለይ ደሞ ኩስ ይሆናል ኖርማል ነው ማለት ትስቃለች ዛ እሺ አንገቷስ እንዴት ነው አጭር ነው ረ ትንሽ ረጅም ነው በጣም ረጅም ማለት መካከለኝ ቁመት ትበልጣለች ትንጥ እቺ ምታክል ትበልጥኛለች እስኪ እቺ ምታክል ይሄ እኮ በጣም ረጅም ነው እኮ አይ እቺ ምታክል በጣም ብዙ እኮ ነው ዋናው ቢያንስ አንድ ጭንቅላት ካንተ ወደ ላይ ያለ ማለት ነው እሷ ምን ችግር አለ ፍቅር ነው ማለት አጎንብሳን ምትስም ከሳንቺ አረ እሱ ችግር የለም የእውነት ምንም ያልትበልጣለች እስኪ ያሳይ እሄች እሄች ናትበል በጣም ብዙ እኮ ነው 10 ሴንቲሜትር በላይ እኮ ነው ብቻሽ 10 ሴንቲሜትር በላይ ትበልጣለች እንበለው እንደዚህ ኦኬ እንዴ ባህሪዋ ረጋ ያለች ናት እኔም እንደዛው ነው የሆነ ረጋ ያለ እንትን ነው የምትመቻት ደስ የሚላት በጣም የተደሰትከባቸውን ቀኖች ንገሪኝ በሷ የተነሳ ካይመር ውስጥ የማይጠፋው ልንገርህ ካይመር ውስጥ የማይጠፋው መኪና ያክስቴ ልጅ ካክስቴ መኪና ተቀበለና አንድ ላይ እሷም አለች እኔ ያለው እና እሱ ስለሚፈራ ታጋጨኛለች ብሎ ስለሚፈራ እኔ ከፊት ሆናለሁ ከሷ አጠገብ እሱ ከኋላ ይሆናል እና ኤቭሪ ጥያቄዎቿ ከኔ ጋር ነው የሚሆነው ማን ነው የሚነዳው እሷ ናት የምትነዳው መንዳት ትችላለች አዎ እሺ እና አስጨነቅኩ እንደ ምን ነገር ላቀስቅዘው እንደ ተጨነቅ አንተ ያገባም ትሏለች እሱ ላቁምለ እንዴት ነው ያነዳሪ ከኔ ጋር ነው ኤቭሪ ወሬዋ ማለት እሺ እና ደስ እሱ ካሜራ ውስጥ አልጠፋብኝ እዛ ቀን እሷ የነዳች ገና እየለመደች ነበር አዎ እየለመደች እና ከጎኗ ሆነ አዎ ከጎኗ ነበርኩ እሺ እና በጣም ደስ አይጠፋም ካሜራ ውስጥ ስንደቀ ይሆናል ከሰሚት 15 ደቂቃ ይሆናል የነዳች ኦኬ እግን ለማጅ ከሆነች እንዴት አምናት እት ከብትገለበት እኔ በቃ ስለ ከሷ ጋር ኮንኩኝኩ አረ ለምን አልገለበትም ኦኬ ያቺ ሞመንት አትረሳት አረሳትም የሆነ አይምሮ ይስጣለች ግን የዛን ቀን ካንተ ጋር ስለአወራች ነው ደስ ያለ ካንተ ጋር አውርታ አታቀም እንዴ ከዛ አውራለች ለብቻቸው ሆናችሁ እሱንም ብሎክ ታረጋለች አክስቴለች እሱም አንድ ላይ ነው በቃ እንት ምንል እሱም ብሎክ ታረጋለች አብዛኛው ጊዜ ኔጌቲቭ ነገር ስለሚነግራ አንቻቺ ምናምን ነገር ስለሚያት እኔ ደግሞ ያው ፖዚቲቭ ነው ማለት እኔ ትዝ ይለኛል አንዴ 11 ያክፍል ይያለው ለማፈቅራት ልጅ በቃ ለመናገር ብዬ በጣም ራሴን አደፋፍሬ ግን ፈርቼ ካፌ ላይ መልሼዋለሁ አንተ ለተነግራት ትፈልገ ፈርተ ታቃለ እንደዚህ እንትን ይያለን ነው ምሳ ሰዓት ረፍት ሰዓት ምግብ ልንበላ ማለት ነው እና በቃ ዛሬ አብረን ነው እንበላው በጣም የእናቴን ምግብ በጣም ነው የምወደው ነው አንድ ላይ ነው እንበላው ብዬ ለነግራት ለሄድ ስለ እየሳቀች ነው ሳቋን አየሁት
በነግራት ደግሞ ያሳቀው እንደሚጨልም አሰብኩ። ተዚህ እዚ በቃ ፈጠር እንትና ላይ ማለት ነው። ከዛ ፈራውና ተመለስኩ። ምን ጋር ቁጭ ብለህ አምጥስከው? ከጓደኞቹ ጋር እየሳቀሽ ነበር። የት ሆነ? እንደዚህ ደረጃ ላይ ነኝ እኔ። እሷ እንደዚህ ነገር ናት። ወደ አንድ ወደ ታች ስስቃዩዋት እና ተመለስኩ። መንገዴን ስንትን ብዬ እጅኝ ታጥቤ ተመለስኩ። በዛ ለስንት አመት ያህል ነው ያፈቅርካት? 14 ሃይ ስኩል እንደጨረሳችሁ ምን ተፈጠረ? እሷ ወደ ውጭ ሀገር ሄደች። መቼ? 12 እንደ ሃይ ስኩል እንደጨረሰ። ወዴት? ወደ አሜሪካ። ማን ወሰዳት? ስኮላር ሞክራ ነበረ። እሺ። እና ሃፍ ስኮላር ደረሳ። ጎበዝ ናት በጣም በትምህርቷ። እሺ። ሃፍ ስኮላር ደረሳት። ሃፉን ቤተሰቡ እንትን ብሎ ከፈለና ሄደች እሷ። እሺ። ውጭ ሀገር ሄደች ማለት ነው። አሁን እቺ ናት በቃ በጣም እንትን ይላል። አሁን ስትሄድ እሷ አንተ በቃ ከዚህ በኋላ አላገኛትም ብነግራት ይሻላል የሚል ስሜት ውስጥ አልመጣም? አልመጣም። እንዴት? ስለ ኮቪድ ከመምጣቱ በፊት ትመጣ ነበረ፣ ትመላለስ ነበረ። የሆነ ክረምት የእኛ ክረምት ሊገባ ሲል ትመጣለች ወደዚህ። ሄዳ ስንት ጊዜ ቆይታ ነው ለመጀመሪያ ጊዜ የመጣችው? አንድ አመት ነው የምትቆየው። አንድ አመቱን እንዴት ሆንክ አንተ? ያው ምንም ማድረግ አልችልም። ስለ ምንም ፈጥረው ነገር የለም። ግጥም እጽፋለሁ፣ ራሴን ቢዚ ለማድረግ እሞክራለሁ፣ ግን ፍቅሩ አለ። ለምንድን ነው ራሴን ቢዚ ማድረግ የፈለግከው? ካሰብኳት በቃ ችግር ነው። ስለ በጣም ነው የምወዳት፣ ለዛ በጣም ችግር ነው የሚሆነው። እንዴት? ስለ በቃ እንባም አለ። ታለቅሳለህ? በጣም። በምን አይነት ሰዓት ነው የምታለቅሰው? ሲከፍ በቃ ብቻዬን ሲሆን አለቅሳለሁ። የት? እዛው ቤት ውስጥ ወይ ደግሞ የሆነች እንትን አለች ግሪኔሪ ያለች ሰፈር፣ እዛ ሄጄ እያሰብካት ብትኖር ኖሮ እያልኩኝ ምን አለ ብትኖር ኖሮ። ዩኒቨርሲቲ አልገባህም አንተ? ዩኒቨርሲቲ አልገባሁም፣ ኮሌጅ ነው። ኮሌጅ ነው። ስለዚህ አዲስ ጓደኞች አልተዋወቅም? ታወቅ ያለው ጓደኞቼማ። ሴቶች? ሴቶች ከእሷ ውጭ ወደ ውጭ እዛ ሆና በቴሌግራም ወይም በኢንተርኔት ልታገኛት አልሞከርክም? ኢንስታግራም ላይ እልክላታለሁ። እሺ። ኦኬዥኖች እየጠበኩኝ ማለት ነው። እሺ። አሁን በዓል ሲሆን እንደዚህ፣ ጥምቀት ምናምን በዓሎች ሲሆኑ እንኳን አደረሰሽ እላታለሁ። ምን ትላለች? ምንም መልስ የለም። ስለዚህ ሲን ይላል ካየችው ይበቃኛል። እኔ ትክክለኛ የራሷ ፔጅ ነው? ግን ራሷ ነው። ፈልጊ ነው አፈላልጊ ነው ያገኙት። እንዴት አገኘው? ስለ ስሟን እስከና አባቷ ስለማውቀው ብዙ እንትኖች ይመጣሉ። ፎቶዋን ደግሞ የራሱ አይደለም፣ ፕሮፋይሉ የእህቷ ነው። ይመሳሰላሉ እህትማማቾች። እና የአክስቴ ልጅ ስጠይቀው እሱ ጋ ነው ያለው ስልኳ፣ እሱም እዛ ስለሆነ ስጠይቀው አልሰጠም አለኝ። በቃ ያለኝ አማራጭ ሰርች ማድረግ እንደዚህ ሊስት እንትን እያለ። ለምንድን ነው አልሰጥም ያለው? እኔ እንጃ አላውቅም። ያቃል እንደምትወዳት ምክንያት ይኖራል። እኔ እንጂ አንድ አመት ቆይታ ወደ ኢትዮጵያ ስትመጣ አገኛት? አገኛታለሁ። ስታገኛት ለምንድን ነው ኦንላይን ስጽፍልሽ ማትመልሽ ብለ ጠየቃት? አልጠየቅኩትም። ስለ እረሳለሁ እኔ ስለ ያለፈ ነገር ተመልሶ ስለማይመለስ እረሳዋለሁ። ስለ አሁን ባመጣውም ምንም አይፈይድም፣ ጭቅጭቅ ነው የሚተርፉ። ጭቅጭቁ ይቅርሽ። ከዚህ በኋላ እንዴት ነው በኦንላይን የምንገናኘው ብለህ ስጠየቃት? አልጠየቅኳትም። ስለዚህ ተመልሳ ልትሄድ ስትልስ ሸኛት? ሸኛት አለ እንዴ? ስትሸኛት ምን ተሰማ? አለቀ። ያው እዛው ፊት ለፊት ነው ማለት እንዴ? ኤርፖርት ውስጥ ነው። ኤርፖርት እያየችክ? እያየችኝ አለቅሳለሁ። ምን ትላለች? እንደ እናቴ እንደሄደች ማለት ነው። እንደ እናቴ እንደሄደች ነው ማስመስ እሪ እየዬ። ምን አለች? ያው አታልቅስ እመጣለሁ እኮ ትለኛለች። ግን አሁን እንዲህ ስታለቅስ እያየች 12ኛ ክፍል ድረስ አብራችሁ ተምራችሁ ማንም ቢሆን ዝም ብሎ በጓደኝነት እንኳን እዛ ስትሄድ እስኪ ንጻጻፍ አድራሻ አንስጠኝ ይላል። አንተ አድራሻ አትጠይቅም እንዴ? እሷም አትሰጥህም? እኔ አልጠይቃትም። ብጠይቃት ትሰጠኛለች። ለመስጠት ዝም ብላ እንዲህ ጻፍልኝ ምናምን ብላ አልሰጠችም? አይ አላለችኝም። አልጠየቅኳትም። የዚህ ሀገር ስልክ ግን አላት። እሷም አትደውልም? አመቱ ሙሉ አትደውልም። እዚህ ስመጣ ግን ትደውልኛለች። ስትመጣ ትደውላለች። ስትመጣ ትደውልኛለች። እሺ። እና አሁን ስንቴ መጣች? ሶስት ጊዜ መጣለች። በሁለተኛው መጣች። ስትመጣ አገኘሃት? አገኘኋት። አሁንም አልቅሰህ ተቀበልክ? ስሸኛት ነው የምታለቅሰው? ስትመጣ ትስቃለህ? ስመጣማ እንዴ ትፈነድቃለህ። አገኛታለሁ ቀን በቀን እንዴ።
በየቀኑ ታገኛታል? ስለ አቤት አስቸገረኝ ቢሆን አክስቴ ጋር አድርና እዛ ጠራታለሁ። ያው መኪና የሚያለው እዛ ስለሆነ እሺ እዛ ተጠራና በመኪና እራትን በላለን የሆነ ቦታ ከማጋ ከእኔ እሷ ያክስቴ ልጅ ሆነ ጋባዥ እነሱ ሆነው እሺ እኔ ብር ስለሌለኝ እሺ ተጋባዥ ነኝ እንግዳ ነኝ እኔ እዛ ላክስቴ ቤት እንግዳ ነኝ እነሱ ናቸው የሚጠሯትም እነሱ ናቸው እኔ ነኝ የምጠራት እሺ ከዛ በኋላ ይጋብዝ እንጋባው በዛለን ሲኒማ እናያለን ምናምን ነገር ወደ ቤት እንገባለን ስትሄድ ነው በቃ ችግሩ እየየም ይጀምራል ስትሄድ አሁንም አልቀሰሸኛት አዎ እሺ የመጀመሪያውን ተሸጉደ ነው ልበል በሁለተኛው ግስ ስትመጣ ግን እሷን ማግኘት በጣም ስለተቸገርክ እንዴት በቃ አራሻሽን ስጪኝ ብለህ አልጠይቅ ያው እንዳትርቀኝ በመወሰን ነው እሺ አራሻ ብጠይቃት ምትርቅ ይመስልሃል ብጠይቃ ሳይሆን ትመጣለች የሚለውን ነው በቃ ማሰቡ በየአመቱ አግኝሆንም አመቱን ሙሉ ትናፍቃለች እኮ እንዴት ትናፍቀኛለች በቃ ስለዚህ አራሻ ብጠይቃት ግን የሷ ስሜት የመራቅ ነገር ይመስልሃል አይ አይመስለኝም ታዲያ ለምን እንደ አልጠይቅ አንጃ የሆነ ትመጣለች በሚለው ሐሳብ ነኝ ፖዚቲቭ ፈራታለህ እንዴ ፍቅር ሲኖርኩ ትፈራለህ የሆነ ፍቅር ፍራ ትገደባለህ የሆነ ነገር የምትጠይቃቸው ነገር ትገደባቸዋለህ እሷ ቀድም ጫፉ ነክተልኛል ስለ ስሜቷ ማለት ወይም ስለ ፍቅር ግንኙነት ከሌሎች ጋር ስላላት ግንኙነት ነግራ ታቃለች አዎ ትነግራለች ስለ አክስቴ ልጅ የነገረችኝ እሷ ናት ራሷ ናት እሺ እንደዚህ እንደዛ አረጋግኩ ምን አረጋኛች ስለ በጣም ከሌላ ሴት ጋር አየሁት አይወደኝም ለካ አለች እና በእጃችን አጋጣሚ ተጠቅም ለነግራት ነበር ሳስቡ ቁስል ላይ ቁስል ነው እስኪ ቢያንስ ይጣል የቶናቹ ነው የነገር የነገረች አቤት እዛ እየበላ ነበር መክሰስ ነገር እሱ ኋላ ያመጣ ሲነሳ ነው የነገረች ምን አለች በጣም እንደዚህ ማይሆን ነገር አረገ ስለ ከሱ ጋርም እንዳልጣላ የሆነ ነገር ነግራኛለች ውሃ አምጥቶ እስኪመለስ አው እሱ ላይ ነው ፎቅ ነው ላይ ነው ውሃ ያለው እሺ ከዛ እስኪመጣ ተናደች ነገረች ብቻችሁ ነው የመሆን እድል የላችሁም እንዴ እሱ ካለ እሱ አይሆን ስለይ ፈታ እንዴ እሱ ስለዚህ ጓደኛ እንዳላት ያወክም ነበር ምትወዳት ማለት ነው አው ፍቅር እኮ በደፈን ሆኖ ስለ ቀድሞ ግን ዘመድህ ካፈቀራት የዘመድህ የሚያፈቅራትን ሴት መውደድ አይከብድም ችግራላሽ እንዴት ምችግራሉ ከባህል አንጻር ከሃይማኖት አንጻር ልክ ነው እንዴ ከሃይማኖትም ከባህልም ልክ አይደለም ግን በቀይ መቅደምማ እኔ ነኝ አሃ ስለ ያው ፊዚካል ምንም በምንም ስለሚበልጠኝ በሱ እንደሄደች አቃለሁ አንተ ቀድመ ካራታ ክፍል ጀምሮ ነው ነገሩ ቀድም ያልከኛል ምትወዳት አዎ ኦኬ አይ ቲንክ ያንተ የመጀመሪያም ነው የመጀመሪያ ነው እንጂ እሱ ያፈቀራትን ዮና እሱ ያፈቀራ ስንተኛ ክፍል መሰለ በመጀመሪያው ስትመጣ ከኮጭ ሀገር ወደዚህ ስትመጣ ኦልሞስት 12 ከጨረሳችሁ በኋላ አዎ ጨረሰና እሺ አሁን በመጨረሻ እንግዲህ ሁለት ጊዜ መጣች ከውጭ ሀገር ከዛ በኋላ ምንድን ነው የተፈጠረው እና ኮቪድ እዛ እንደሆነች ነው ኮቪድ የመጣውና የኢትዮጵያ እንትን ተዘጋ መግባትም መውጣትም የሁሉም ተዘጋ አይደለ እዛ መምጣት ቆመ በቃ ስለ ናፍቆቱ በአሁን እየበረታ መጣ እሺ ማለት እሷን አይቻት ብመለስ ራሱ ደስ ይለኛል ምንም ሳላወራት እንደዚህ አይቻት ከተመለስኩ ለኔ ደስታ ነው ዋው አይታተ ተጠግባለህ ማለት በጣም እንደዚህ አይቻት ደና መሆኗን አይቼ ከተመለስኩ በቃ ለኔ እንትን ነው እሺ እና በቃ አሁን ኮቪድ መጣና ይሄው አልመጣችም ባሁን አዎ ስንት አመት ሆናት ሁለት አሁን የሁለተኛ አመት ሆናት ነው እሷስ የፍቅር ግንኙነት አልጀመረችም ጀምራለች የት እዛው ውጭ ሀገር ከማጋ ከፈረንጅ ነው አራተው እሺ እና የተነገረኝ አባቷ ነው ነገር ወደ ትዳር መሄድ ነገር ይመስላል እኔ እንጃ እሷ እንደዛ አይነት የሆነ ሼፕ ያረግንበት የተደረግንበት እንትን አንዴ ስለሆነ እኔ እንጃ እኔ ክፍት ነኝ እስካሁን ስለ ትመጣለች በሚለው ተስፋ ያረኩት አግብታለች ወይስ ቦይፍሬንድ ነው ያለው ቦይፍሬንድ ነው እሱ
እሺ አሜሪካን ሀገር ኦሬዲ ጓደኛ አላት አዎ ተስፋ ነው የሰው ልጅ እኮ በተስፋ ነው የሚኖር ተስፋዬ እስካሁን አለ ማለት ስፔስ የሆነ ጋፕ ልስጣት ስለ እሷ አግብታ የሆነ ነገር ተጠርች እስከሚሄድ ድረስ አለ ክፍት ነኝ አለ እንትን አለለም ሌላ ሰው አልወድ አሁን ትልቁ ችግር ምን መሰለ እስከዛሬ ድረስ እሷ እንደምታፈቅራት አታውቅም አይደል አታውቅም እምትጠረጥር ይመስላል አይመስልም አትጠረጥር ስለዚህ ወደ አንተ እኮ እንድትመጣ ማወቅ ወሳኝ ነው መቼም እሷ እንድትወስን ይሆነኛል ላይሆነኝም ፈልጋለሁ አልፈልግም ልቤ ወደዛ ያደላል አያደላም ሚለውን እሷ እንድትወስን አንዱ የመጀመሪያው ነገር ማወቅ ነው እንድታቅ ለማድረግ ለምን አልሞከርክም እንዳላጣት ፈልግ ፈርቼ ነው አሺ አሁን እኮ ኦሬዲ ከፈረንጅ ጋር ጓደኛ ጀምራለች አዎ አሁን ግን ስለ ፈረንጅ ነው እሷ የምትወዳቸውን ፐርሰናሊቲዎች አቃል ሚንከባከባት ስለ ሚንከባከባት ሰው ትወዳለች እና ሁለተኛ ደግሞ ባህሏን በጣም ትወዳለች የኢትዮጵያዊነቷ ማለት የተለያየ እንትኖች ሼፕ የተደረገችበት አለ አባቷ ያሳደጋት እሱ ሰውዬ ደግሞ ባሏ የፈረንጆች አሁን ጊዜ የላቸውም ለመንከባከብ እሱ ነገር በእሱ ነገር እንትን ትላለች ብዬ ስለማስብ እስካሁን አለ በተስፋ ስልኳን አሁን በጭራሽ የምታገኝበት እድል የለህም ኬትላንድ አክስቷቸው አምናም ስልኳ የላቸው እህቷ እዚሁ ናት እዚሁ ናት እንትን ናት የጥርስ ሐኪም የት እንደምሰራ ፈላልጌ አጣሁት እሷንም ላገኛት ፈልጌ ነበር የሆነ ሰሞን ትራንስፖርት ሳሊዝ ሰው እየተባበረ ዞር ያለው ከተማውን ጥርስ ቤት ለጥርስ ቤት የለም አላገኘሁትም እስካሁን ቦታውን ባገኛት እሷ ትሰጠኛለች እዚህ ቤተሰቦቹ አይሉም እንዴ? አሉ እዚህ ናቸው። ቤታቸውን አታውቁም? አውቃለሁ። ጠይቃቸው ሄደ ታዲያ እንትና አንኩ ፈልጌ ያነበረ ለሆነ ጉዳይ የሆነ ቃ ምናምን ብለ ስልኳን ጠይቃ አታውቅም? አላውቅም። ለምን ስለ ቤተሰብ ጋር ሲሄድ እንትኔ ሌላ ነው የሚሆነው እነሱ ጋር መሄደው ለምን ሲታመሙ ማለት ሪስፖንሲቢሊቲ ያቺ የቷ አግብታለች ልጆች አሏት ቴክየር የምታረገው ነገር አለ። እሺ እሷም ዛናት እሺ አባቷ አሁን ታሞ ነበር እሺ ምግብ ሰርቼ አብልቻቸዋለሁ በቃ እቤት እንደማረገው ዛረጋለሁ ግዴታዬ ነው ስለ እሷን ነገር መሸፈን አለብኝ እዚህ ጋር እሺ ቢያንስ እንኳን በነሱ እንኳን ቢሳካል አሁን ምን እየተማርክ ነው እኔ አሁን ኮምፒውተር ሳይንስ እየተማርኩኝ ነው ስትመጪ ነው ተመረቀው ሶስተኛ ገባው ሶስተኛ አመት አምስተኛ አመት ላይ ነው መመረቀው አሃ ማንም ያስተምረ የከፈለ ያ አክስቴና ቱጭ ሀገር አለች ስዊድን ኦኬ እሷ የሆነ 20% ትከፍልኛለች እሷ ናት ያሳደገች ኦኬ በሰላም ኢኮኖሚ ስለሌላቸው እናትና አባት በህይወት አሉ አሉ ወንድም እህት አለ እንዴ የለኝም ብቻኛ ልጅ ነው አዎ አሉ በህይወት እናትና አባት አሉ በምን እንደሚተዳደሩት አባቴ የመንግስት ስራ ነው ይሰራል እናቴ የቤት እመቤት ናት ጥሩ ያ እኔ ሰርታ ነው የምጠብቀኝ አዎ በጣም ደስ የሚለው ግን አሁን ምንድነው እኔ ዘ ኦንሊ ቲንግ የሷ ቤተሰቦች ጋር ስትሄድ ስልኳን መጠየቅ በጣም ያስፈራሃል አዎ ያስፈራኛል እነሱ የሚያቁታል ብዬ ስለማላስብ አሁን ላይ እንደነገርከኝ ከሆነ እሷ ከውጭ ዜጋ ጋር ጓደኝነት ጀምራለች አንተ ግን ስቲል ተስፋ አልቆረጥክም ምኞት ምንድነው ብቻ እሷ የሆነ ጥሩ ደረጃ ትደርስልኝ የኔ ብትሆን ደስ ይለኛል ያው የኔም ባትሆን ግን ስቲል ወዳታለሁ እንደው በዚህ አጋጣሚ ይሄን ፕሮግራም ካየችው ልታገኝህ ብትሞክር ይሄ ልጅ ስለ እኔ ነው የሚያወራው ብላ የሚገባት ይመስልሃል እሷ መሆኗ ይመስለኛል አይደለ ይመስለኛል ትዳር ብትመሰርትስ እሷ ባለችበት ሆና ትዳር ብትመሰርት ልጆች ብትወልድና ብትኖር ሌላ ሴት ከዚህ በኋላ በህይወት አንተም የራስን መንገድ ተከተለ ከሌላ ሴት ጋር የራስን ህይወት ለመመስረት ምን ታስባለህ? ስለ እሷን ስታገባ ኮሚካል ዳርኳት ተስፋ አልቆርጥም። ስለ ማየት አይን ነው ዋናው እንትን መሳሪያ
ቆሜ ሄጂ አንድ መቼስ ተጋብዘኛለች ለሰርጓ ቆሜ ድራት ልጆች ምናምን ነገር በጣም ላይፋ በጣም አሪፍ ከሆነ እኔ ላይፌን ቀጥላለሁ ግን ከሷ ግን መራቅ አልፈልግም እሺ ከዚህ በኋላ ሳሁን እንደው ለአመታት ይሄው ነገር ቢቀጥል ሰዓት ነግራት ዝም ብለህ ለምትቀጥለው ወይስ እንኳን ፈልገህ ከቤተሰቦቿም ይሁን ወስደ ለመናገር ታስባለህ አሁን እንደው ከዚህ ሾው በኋላ ቤቷ ላይ ቤታቸው ለይዳስ በለው እሺ አባትየውን ልጠይቅ ማለት ነው ምን ብለህ በዛውም ስልኳንም ልቀበል ማለት እሺ ሁለት ነገር አለ መናገራቸው ነገሮች አንደኛው ፍቅር ለሰው ልጅ በጣም አሪፍ ነገር ነው ሴንሰስ ሰርቼ ነበር ሰፈሪ ውስጥና ምን ነገር ይድክኝ 95% ፍቅር ምን ይሰራል ነው የሚለው 5% ታናት ፍቅር እንደሚጠቅም እንት የሚለው ከኔ እንትን ጋር ጾታዊ ፍቅር ነው ሁሉም ፍቅር በቃ ጀነራል ፍቅር ነው ያልኩት እኔ የጠየኳቸው 95% ማህበረሰቡ ፍቅር እንደማይጠቅም ነው የሚናገረው ስቲል መሰራት አለበት ፍቅር ላይ ሁለተኛ ደግሞ የኔ ፕሪንሲፕሎች አራት አንተም እንድሰራው ፈልጋለሁ አሻብሬ አራት አራቶች አሉ አራት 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 ማለት ነው አራት ሲካፈል አራት አንድ ነው አንድ ሲደመር አራት አምስት አምስት ሲባዛ በአራት 20 እሺ ትርጉም አላችሁ ትልቅ ትርጉም አላችሁ መጀመሪያው አራት ሲካፈል አራት ነው ማካፈል ማለት አንተ ያለህን ነገር ወይ እኔ ያለኝን ነገር ላንተ ሳካፈለ ይቻለም አሪፍ ትሆናለሽ ከዛ ሁለተኛው የተጠቀምነው ምንድነው መደመር ካንተ ላይ ደግሞ የሆነ ነገር ሲቀበል የሆነ ኖሌጅ ነገር ሲቀበል እኔ ላይ ሲደምሩ አሪፍ ይሆናል ያንን የተቀበልኩትን ደግሞ ማባዛት ነው በደንብ አባዝቼ ዓለም መቀየር ይችላል ማለት አልችልም አይባልም እችላለሁ ነው የሚባለው እነዚህ ፕሪንሲፕሎችን መጠቀም ነው ይሄ አሜዚንግ በእንዲህ አይነት ብስለት በእንዲህ አይነት ርጋታ ውስጥ በዚህ ድሜ አንድን ወጣት ማግኘት መታደሉ ትምርትን ባግባው ፈልገ ነው ግን አይቲ የምትማረው እኔ አርቲስት ብሆን ደስ ይለኛል ምን አይነት አርት ተዋናይ ብሆን ደስ ይለኛል የሆነ ፓዙ የሚያሳየኝ ሰው እፈልጋለሁ ለምሳሌ አሁን እኔ በአንድ ጊዜ አርቲስት ይሆናል ብያል አስበም ቴሌቪዥን ለመቀየር ሪሞቱ ዛጋ ካለ ተነስቼ ዛጋ ማንሳት አለብኝ እቺ ነርምጃ ያስፈልጋል አርቲስት ለመሆን ነርምጆቹንም እፈልጋቸዋለሁ በጣም ጥሩ እሱን እንግዲህ ምናልባት አንተን በትወና ማሰራት ለሚፈልጉ ሰዎች ጀስት ስልክ ለኛ ተሰጠና አኛ በዚህ አጋጣሚ አንተን ማሰራት የሚፈልጉ ካሉ አድራሻን ከኛ መውሰድ ይችላሉ በጣም ጥሩ በዚህ አጋጣሚ ማመስገንም ትፈልጋለ መጀመሪያ ፈጣሪ ይመስገን እግዚአብሔር ተመሰገነ ይሁን አሜን ሁለተኛ ደግሞ ቤተሰቦቼ ነው እንደዚህ አይነት ልጅ አርገው ስለ እንትን ሼፕ ስላረጉኝ በጣም ደስ ይለኛል እጅግ በጣም ነው እናመሰግነው ትንቢተ መርጠህን ስለመጣ አመሰግናለሁ በጣም እኔ በዚህ አጋጣሚ የትንቢተን ታሪክ ሰምተሽ ባለ ታሪኳ ተፈቃሪዋ እህታችን ወደ ዶንኪ ቲዩብ ደውለሽ እኛን ማውራት ከፈለግሽ በ0913 610673 ወይም በ0938212020 ደውለሽ መገናኘት ትችያለሽ የምግዜም የዶንኪ ቲዩብ ስፖንሰር የሆነውን ቶፕ ዋን ከልብና አመሰግናለን በስኪል ማርት ኢንተርናሽናል ኮሌጅ በማስተርስ እና በዲግሪ መርሃ ግብር እንዲሁም በአጫጭር ስልጠናዎች እየተመዘገባችሁ ተማሩ ስኪል ማርት ያክሲዮን ማህበርንም ተቀላቀሉ በተረፈ በዩቲዩባችን አንቃቂ ንግግሮችን ማግኘት ለምትፈልጉ ሁሉ የኮሜዲያን ሸቱ መለሰ ኦፊሻል ዩቲዩብ ቻናል አለ ይሄን ዩቲዩብ ቻናል እዚ ሊንክ ስራ አስቀምጥላችኋለሁ ቻናሉን ሰብስክራይብ ያደርጋችሁ በየሳምንቱ ሐሙስ አንቃቂ ቪዲዮዎች ወይም ሞቲቬሽናል ቪዲዮዎችን በዛ ቻናል ማግኘት ትችላላችሁ በዚያ ቀጣሚ ትንቢተን በኪነጥበቡ ዓለም ፊልምም ቲያትርም ማሰራት ማስተማር እድሉን መስጠት መንገድ ማሳየት ለምትፈልጉ በሙሉ ስልኩን ከኛ መውሰድ ትችላላችሁ ስካውን አብራችሁን ስለቆያችሁ ምስጋናችን ይድረሳችሁ በሌላ ፕሮግራም እስከምንገናኝ ቸር ቆዩ የስኪል ማርት ትምህርት ልማት አክሲዮን ማህበር አካል ሆነው Skill Mart International College በአዲስ አበባ ካምፓስ ሙሉቅና ባገኘባቸው በማስተርስ ፕሮግራም በፕሮጀክት ማኔጅመንት አናሊሲስ እና ኢቫሉዌሽን አካውንቲንግ እና ፋይናንስ እንዲሁም
በዲግሪ ፕሮግራም በአካውንቲንግ እና ፋይናንስ እና በማርኬቲንግ ማኔጅመንት ተማሪዎችን በመመዝገብ ላይ ይገኛል። ስኪል ማርት ክህሎት የሚሸመትበት ተቋም። ማለዳው ፀሐይ ብርሃን ሲሆን ምድርና ሞላ ባለ በሕይወት ጉዞ ውስጥ ለነፍሶት ከተራራ ወርዶ ከምንጩ ሲቀዳ በነፍሶ እርካታ Talk to her.